እንደምን አደራችሁ? እንደምን አደራችሁ? ሁላችሁም ጋር ይሰማችኋል? የኔ ድምጽ ኦዲዮ መስራቱን ለማረጋገጥ ነው ከመጀመራችን በፊት። ምናልባት በቻት ልትገልጹልኝ ትችላላችሁ። ሁላችሁም የሚሰማችሁ ከሆነ፣ የማይሰማው ሰው ካለ ቴክኒካል የሚያግዘን ሰው ያስተካከለልን ይሄዳል። ጥሩ፣ እሺ፣ ይታየኛል። እሺ፣ በጣም ጥሩ። እንኳን ለ40ኛው የኢትዮጵያ ፋርማሲ ማህበር የዓመታዊ ሳይንስ ጉባኤ በሰላም መጣችሁ እንላለን። ሰዓታችን ገፍቶ ስለጀመርን በተለያዩ የቴክኒካል ጉዳዮች ነው የቆየው። ለዛ ይቅርታ እንጠይቃለን። ነገር ግን መርሃ ግብሩ በታቀደለት ጊዜ መሄዱን ለማረጋገጥ ከወዲሁ መርሃ ግብሮቹን ቅደም ተከተል አስተዋውቄ እንቀጥላለን ማለት ነው። ቃል ኪዳን ገብረ ጻዲቅ እባላለሁ። በሙያዬ ፋርማሲስት ነኝ። በኢትዮጵያ ፋርማሲ ማህበር ውስጥም እንደዚሁ እያገለገልኩ እገኛለሁኝ። እንግዲህ የ40ኛው ዓመታዊ የኢትዮጵያ ፋርማሲ ማህበር ሳይንሳዊ ጉባኤ እንደሌላው ጊዜ በአካል መገናኘት ባንችልም በወቅታዊው የዓለም አቀፍ ወረርሽኝ ምክንያት ቴክኖሎጂ በፈቀደልን መጠን ባለንበት ሆነን ጤናችን እንደተጠበቀ ሆኖ ነገር ግን መርሃ ግብሩ መካሄድ አለበት በሚል ውሳኔ ዛሬ ተገናኝተናል። የግማሽ ቀን መርሃ ግብር ነው የሚኖረን። በተቻለ መጠን በታቀደለት ጊዜ ለማከናወን የመርሃ ግብሩ ተቆጣጣሪዎች ወይም ሞዴሬተሮች የበኩላቸውን እንደሚያደርጉ ተስፋ አደርጋለሁ። የመጀመሪያው መርሃ ግብራችን የሚኖረው የመክፈቻ ንግግር ይሆናል በአቶ መስፍን ጎጂ የማህበራችን ፕሬዚዳንት የዌልካሚንግ አድረስ። ከዚያ በኋላ ወይዘሪት ሄራን ገርባ የኢኤፍዲኤ ዳይሬክተር ጀነራል የመክፈቻ ንግግር ያደርጉልናል። ከዚያ ቀጥሎ በመርሃ ግብራችሁ በተላከው መርሃ ግብር መሰረት 3 ወደ እናንተ በተከታታይ የሚመጡ ዝግጅቶች ይኖራሉ። በተለይ ወቅታዊና እጅግ ጠቃሚ ርዕሶች ናቸው ብለን የተመረጡ ርዕሶች ናቸው። እነሱን ተከትሎ የ25 ደቂቃ የውይይት መድረክ ይከፈታል። በዚያ ጠቃሚ ሀሳቦች እንዲሁም ጥያቄዎች ይስተናገዳሉ። አጭር እረፍት ወስደን ስንመለስ የኮንቲኒዊንግ ኤጁኬሽን መርሃ ግብሩ ይቀጥላል። በዚህም እንደዚሁ 3 አጫጭር ወቅታዊ እንዲሁም አስፈላጊ የምርምር ስራዎች ይቀርባሉ። እነዛን አፕዴቶች ተከትሎ በመጨረሻ የኢትዮጵያን ፋርማሲ ፕሮፌሽናልስ አሶሲዬሽን ኢን ዳያስፖራ የአጭር ዝግጅት ይኖረዋል። በመጨረሻም እንግዲህ ከሳይንቲፊክ ሴሽኑ ስንደርስ 2 የምርምር ስራዎች ቀርበው በመጨረሻም እንዲሁ ልክ ሌላው ጊዜ በአካል ስንገናኝ የሚኖረው አይነት ሪፖርት ባይሆንም ኢፒኤ የሰራቸው ስራዎች እንዲሁም ቀጣይ ስራዎች በተለይ ከእናንተ ሰጀስሽኖች ወይም ቀጣይ ስራዎች መሆን ያለባቸው ወይ ፎከስ ኤሪያ መሆን ያለባቸው ተለይተው እንዲወጡ የምናስተናግድበትን የመጨረሻ መድረክ እናደርግና የመርሃ ግብራችን ፍጻሜ ይሆናል ማለት ነው። ሁላችሁም በነቃ ተሳትፎ እንደምታደርጉ እንዲሁም ጠቃሚ መርሃ ግብር እንደሚኖረን በመተማመን መድረኩን ለማህበራችን ፕሬዝዳንት አቶ መስፍን ጎጂ ክፍት አደርጋለሁ። አመሰግናለሁ። አመሰግናለሁ ቃል። እኔም በድጋሚ ለተፈጠረው የቴክኒክ ችግር ይቅርታ እየጠየቅኩ በተቻለ መጠን በተቀመጠው መርሃ ግብር ውስጥ ለማጠናቀቅ እንሞክራለን። ሁላችሁም ከኛ ጋር እንድትሆኑ እኔም አደራ እላለሁ። እንግዲህ የዛሬው መርሃ ግብር በዚህ መልኩ እንድንጀምር ባለው ሲቹዌሽን ተገደናልና በተቻለ መጠን
የባከነውን ጊዜ ለማካካስ ሁሉም አቅራቢዎች እንደሚሞክሩ ተስፋ አለኝና ወደ መክፈቻ ንግግሬ ልግባ። የተከበሩ ወይዘሪት ሄራን ገርባ የኢትዮጵያ ምግብ መድኃኒትና መድኃኒት አስተዳደር ባለስልጣን ዋና ዳይሬክተር፣ የተከበራችሁ የኢትዮጵያ ፋርማሲ ማህበር ስራ አስፈጻሚ አባላትና የኢትዮጵያ ፋርማሲ ማህበር አባላት፣ ተጋባዥ እንግዶች እንኳን ለ40ኛው የኢትዮጵያ ሳይንሳዊ ጉባኤ ቀን በሰላምና በጤና አደረሳችሁ ለማለት እወዳለሁ። የዚህ ዓመት ሳይንሳዊ ኮንፈረንስ ዓለማችንና ሀገራችን ከመቶ ዓመት በኋላ በገጠማት አዲሱ መደበኛ ህይወት ወይንም ኒው ኖርማል የምንለው ማለት ነው ውስጥ ሆነን የምናከብር ሲሆን የዘንድሮ ሳይንሳዊ ጉባኤ በቴክኖሎጂ ታግዘን ለማድረግ ተገደናል። በመሆኑም ቴክኖሎጂውን ተጠቅመን መሳተፍ ያልቻሉትን የጉባኤውን ውይይት ቀርጸን የሚያገኙበትን አማራጭ የምናመቻች መሆኑን ከወዲሁ ለመግለጽ እወዳለሁ። እንደሚታወቀው የፋርማሲ ባለሙያ በተሰማራበት ሁሉ እንደ ጤና ቡድን አባልነቱ በማንም የማይተካ ሚና ሲጫወት መቆየቱ ይታወቃል። በተለይም የኮሮና ወረርሽኝ በሀገራችን ከተከሰተ ወዲህ ባለሙያው በግንባር ቀደምትነት በተለያዩ መስኮች ማለትም መደበኛ የፋርማሲ አገልግሎት ሳይቆራረጥ በመስጠት ወረርሽኙን ለመከላከል የሚውሉ ግብዓቶችን በማምረት በማስመጣት በማሰራጨትና አግባባዊ አጠቃቀምንም በማስረጽ ስለ ወረርሽኙ ማህበረሰቡን በማስተማር የመከላከል ስራውን መደገፍ፣ በሀገር አቀፍ ደረጃ የተቋቋመው የሙያ ማህበራት አማካሪ ምክር ቤት ውስጥ በንቃት በመሳተፍ በሀገር ውስጥ እና በውጭ ያሉትን የማህበሩን አባላትና ደጋፊዎች ለምሳሌ ኢትዮጵያን ፋርማሲስት ኤንድ ፋርማሲቲካል አሶሲዬሽን ኢን ዲያስፖራ በሀገራችን ውስጥ የሚገኙ የመድኃኒት አስመጪዎችና አከፋፋዮች ጋር በመተባበር የኮቪድ-19 መከላከያ ቁሳቁስ የምግብ ፍጆታን ጨምሮ በተከሰተው ክራይሲስ ውስጥ የበኩሉን አስተዋጽኦ ሲያደርግ ቆይቷል። ከዚህ በተጨማሪም ማህበሩ ባለፈው 1 ዓመት ውስጥ የፋርማሲ ሙያ እንዲጎለብትና የባለሙያውን መብትና ጥቅም ከማስጠበቅ አኳያ ተጨባጭ ስራዎችን አከናውነዋል። ከነዚህ ውስጥ ለአብነት ለመጥቀስ የፋርማሲ የማስተርስ ምሩቃን ከዚህ በፊት ባለሙያዎች የስራ ምዘናና ምደባ ወይንም ጄኢጂ የምንለው በመጀመሪያው ተከታታይ ዙሮች ተቀባይነት ሳያገኝ ቆይቶ ነበርና በአሁኑ ሰዓት የክሊኒካል ፋርማሲ ማስተርስ፣ የፋርማኮሎጂ፣ የኒውክሊየር ፋርማሲ፣ ፋርማሲቲካል ሰፕላይ ቼን ማኔጅመንት፣ ፋርማኮኤፒዲሞሎጂ እና ሶሻል ፋርማሲ እንዲሁም ፋርማሲውቲክስ የማስተርስ ፕሮግራሞች በድጋሚ ተሰርተው ተቀባይነት አግኝተዋል። አሁን ይሄ በጣም ትልቅ ስራ ነበር የአባላቱን ጥቅም ከማስጠበቅ አንፃር። በዚህ አጋጣሚ እንግዲህ ለዚህ ስራ መሳካት በጣም ውድ ጊዜያቸውን አጣበው ሰውተው ለዚህ ስኬት አስተዋጽኦ ላደረጉ የፋርማሲ ባለሙያዎች እና የጽህፈት ቤቱ ሰራተኞች የላቀ ምስጋናዬን ለማቅረብ እወዳለሁ። በሌላ በኩል የባለሙያውን አቅም ከማጎልበት አኳያ ከኢትዮጵያን ፋርማሲስት ኤንድ ፋርማሲቲካል አሶሲዬሽን ኢን ዲያስፖራ እስከ ትላንትናው ድረስ ወደ 12 ተከታታይ ዌቢናሮች ነበሩ። እውነቱን ለመናገር ይህ በጣም ትልቅ እድል ነው። አይ ቲንክ ይሄ ተጠናክሮ ይቀጥላል የሚል ተስፋ አለኝ እና በዚህ መርሃ ግብር ላይ ሁላችሁም በንቃት እንድትሳተፉ ወደፊትም ጥሪዬን ለማቅረብ እወዳለሁ። ከዚህ በተጨማሪ ከኤምኤስኤችኤም ታፕስ ጋር፣ ከዳኖን ኒውትሪሽን ጋር፣ ከኢትዮጵያ የስነ ምግባርና ጸረ ሙስና ኮሚሽን ጋር፣ ከኢትዮጵያ ጸረ አበረታች እጽ ኤጀንሲ ጋር በመተባበር የተለያዩ የሙያ ማጎልበቻ ስልጠናዎች ተሰጥቷል። እንግዲህ ማህበሩ በዚህ የበጀት ዓመትም በጅምር ያሉ ስራዎችን እና በኮቪድ-19 ምክንያት ያልተጠናቀቁ ስራዎችን ከማጠናቀቅ አልፎ በተለይ በቀጣይ ዓመት ውስጥ በዋናነት በትኩረት እንሰራበታለን ብለን ያስቀመጥነው ተከታታይ የሙያ ማጎልበቻ ወይንም ሲፒዲ ስልጠና ኮርስ
መስጠትና አክሬዲቴሽን መስጠት እቅዱ ውስጥ ተካቷል። በተጨማሪ ይሄ እንግዲህ ጤና ጥበቃ ከአንድ ወር በፊት በሰጠው ጋዜጣዊ መግለጫ አስገዳጅ ሆኖ የሚቀጥል ባለሙያው የሙያውን ማጎልበት እንዲችልና ያለውን ደግሞ ብቃት ይዞ መቀጠል እንዲችል የተቀመጠ የሙያ ማጎልበቻ ስርዓት ነውና በዚህ ከዚህ አመት ጀምሮ ሁሉም ባለሙያ በዛ እንደሚሳተፍ እና ክሬዲቱን አኩሙሌት ማድረግ እንዳለበት አቅጣጫ ተቀምጧልና እዛ ላይ ማህበራችን እንደ ኮርስ ሰጪ ወይንም እንዲሁም አክሬዲቴሽን እንደሚሰጥ ተቋም አጠናክሮ ይሰራል። እዚህ ላይ እንግዲህ የሁሉም የሙያ ማህበሩ አባላት አስተዋጽኦ እንድታደርጉ ኮርሱን ከመውሰድ ጀምሮ ኮርሱን በማዘጋጀት እንዲሁም አክሬዲቴሽን የተለያየ ሙያ ዘርፍን ስለሚፈልግ እዛ ላይ ንቁ ተሳትፎ በማድረግ እንድታግዙን ጥሪን አቀርባለሁ። እንግዲህ በመሆኑም ማንኛውም የማህበሩ አባል ማህበሩ ላቀዳቸው ስራዎች ከሲፒዲም በተጨማሪ እንዲሁም ኮቪድ-19ን በመከላከልና በመቆጣጠር ተግባር ላይ ከመቼውም ጊዜ የበለጠ አስተዋጽኦ እንድታበረክቱ ጥሪ እያቀረብ ጉባኤ ተሳካ እንደሆነ እመኛለሁ። በመጨረሻም ለዚህ ጉባኤ መሳካት ለደገፉን ድርጅቶች በሙሉ በዚህ አስቸጋሪ ወቅት ከጎናችን ለሆኑ ታላቅ ምስጋና በማህበሩ ስም አቀርባለሁ። በመቀጠል ወይዘሪት ሄራን ገርባ የመክፈቻውን ንግግር እንዲያደርጉልን ወደ እሳቸው አሳልፋለሁ። አመሰግናለሁ። እሺ እንደምን አደራችሁ? እሰማለሁ? ለኔ ይሰማኛል። በቅድሚያ እንኳን በዚህ መድረክ ላይ ተገናኘን ለማለት ወዳለው ያዘጋጀውት የመክፈቻ ንግግር በእንግሊዘኛ ስለሆነ ወደ አማርኛ ስቀይረው እንትን እንዳይል በእንግሊዘኛ ቀጥላለሁ። እንግዲህ ኢንተርናሽናል ሌሎችም ሰዎች ከተሳተፉ በሚል ነው። Honorable guests, dear colleagues, ladies and gentlemen, it's a very great honor for me to address Ethiopian Pharmaceutical Association 40th Annual Scientific Conference being conducted during this difficult time of COVID-19 pandemic. And I would like to congratulate EPA and all those who have supported this conference for the successful organization of the scientific conference. As we are all aware, the global pandemic coronavirus or COVID-19 has globally passed 24 million infections and deaths of more than 838,000 people have died from this deadly virus. In Ethiopia, the case has been escalating and it has reached to more than 48,000 with more than 700 deaths. This global COVID-19 pandemic is an unprecedented crisis, unlike any since the end of the Second World War II. From this pandemic, there is much to be learned and to be done in response now and into the future at an individual, community, societal, and global scale. Despite improvements, as we all know, Ethiopia's health system, like most others in sub-Saharan Africa and least developed countries, was not ready for a large-scale crisis like this one. And its readiness to deliver routine health services was rated at 55% of requirements in the year 2018. But the Ethiopian government is working tirelessly to control this devastating pandemic. In collaboration with different stakeholders, including professional associations, partners, and the whole community as a whole. And we have been very successful working jointly, at least to control this pandemic before it has devastating outcome. So restrictions on movement imposed by governments across the world due to the COVID-19 pandemic have had an impact on the trafficking of substandard and falsified medical products, and this has increased for the first time in March 2020, as per Interpol and other
global organizations report. For this, there is no question that we need to strengthen the pharmaceutical sector as a whole in terms of supply chain, strengthening our supply chain, strengthening our local manufacturing, strengthening our regulatory system as a whole. So we all know that Ethiopian Pharmaceutical Association and other professional associations, they are working closely with the government to ensure that there is no interruption in the supply chain, especially in terms of PPEs and other medical products, and also assuring quality and safety, and also expediting the licensing and the market authorization process. As you all know, we have been, as the Ethiopian Food and Drug Authority, we have, since we issued or our new proclamation was approved, we have been conducting collaboratively surveillances, operations, and assessments of illegal trade with regional regulatory bodies and other government institutions as well, despite the COVID pandemic, because we are well aware that because of the interruption of the supply chain and shortage of pharmaceutical products, one of the major risks would be substandard and falsified medicine. So we have been working collaboratively with government institutions as well to tackle this problem, so that it will not be another additional problem to the pandemic that we are in. We have also conducted sustainable awareness creation interventions in general public and business owners about most of the problems of quality, illegal medicines, rational drug use, and so on. So we have also put a robust information technology system, quality management system with predictable outcomes of regulatory services, empowering employees and leaders to ensure continuity and sustainability in the quality of regulation of health and health-related products. We have also finalized our Center of Excellence design and our 10-year vision, 10-year strategic plan. Our vision is to be the Center of Excellence in Africa, ensure public health. So we need all the infrastructure and the systems, human resource development, and so on. So we are aspiring to have a Center of Excellence, and this year, in the middle of the COVID pandemic as well, we have finalized our design for establishing a Center of Excellence, which has a training center, operational research, and state-of-the-art laboratories for assuring the quality and safety of food, medical products, including medical device, vaccines, and other health products. So with the agendas that we are going to discuss today, continuous professional development, if this Center of Excellence is realized, then we will not be depending on external training facilities and capabilities, but we will have our own local training center for the regulatory as well as for the other training. And we also call upon all professionals and institutions and the association as well to support us, to work with us to realize this big establishment with a project cost of more than around 4.7 billion birr with full, when it is fully equipped. So this is a very big project which has national impacts, not only for the regulatory authority per se, but this is a national project. And this has become also the priority project of the Ministry of Health as well. So this is a vision. We have on our hands the design, the land already secured, but having this Center of Excellence into a reality needs the support of different institutions and organizations, and also the government's commitment as well. So this will bring the transformational initiatives that we have planned in our 10-year strategic plan. By the way, we have finished our 10-year strategic plan. We will also share with the association and other institutions, professionals as well, so that they will enrich and comment it, and we will work together to realize our strategic directions and objectives as well. This, although we are in COVID-19 challenging times, we have also developed emergency preparedness and response plan for the regulatory sector. And we will also work
tirelessly to combat this pandemic as well. We have designed different regulations to facilitate the market authorization of different PPEs, and we have been working so that the supply chain will not be interrupted. Because one of our mandates is to assure that without compromising quality and safety, these products are attended on a fast-track level to make them available on the market. We have also worked with research institutions to facilitate the approval of different protocols, including traditional medicine and modern medicines, which focus on COVID-19. And we have been motivating and supporting research in COVID-19 as well, approving clinical trial protocols and so on. So saying this, because the pandemic also requires solidarity and collaboration and partnership, I call upon on all of you to strengthen our partnership in order to reduce the impact of COVID-19. Saying this, I also finally request your cooperation and assistance in commencement of continuous professional development for the regulatory workforce as well. I know that most of the courses have been done for the pharmacy service, but we need also continuous professional development for the regulatory workforce. Saying this, I wish fruitful deliberations and thank all institutions and EPA as well for organizing this scientific conference at these very challenging times. Thank you very much for your attention. እሺ በጣም እናመሰግናለን ወይዘሪት ሄራን የኢትዮጵያ መድኃኒትና ምግብና መድኃኒት አስተዳደር ዳይሬክተር ጀነራል። ቀጣዩን ሴሽን የሚሆነው 3 ተከታታይ መርሃ ግብሮች ናቸው። እነዛን ለማሳለጥ ወደ አቶ ከድር ጣሂርና አቶ ሱፊያን አብዱልበር እሄዳለሁ። አመሰግናለሁ። Kadir, unmute arg rasen, unmute arg. Okay, it was unmute from the host, so that's why. Good morning, everyone, colleagues, fellow pharmacists, friends. First of all, on behalf of myself and my co-moderator, Mr. Sufyan Abdulbar, I would like to say it is a very great honor for me and for us to welcome you to this panel discussion under the 40th annual conference of our association. I wish you all full health and safety in the extraordinary time of this COVID-19 pandemic. I think I have to share this slide. So everyone, I would like to welcome you again. My name is Kadir Tahir, and I will facilitate the introduction and presentation part, and my co-moderator Sufyan will facilitate the question and answers and the discussion part. Colleagues, as you know, medicines are key elements of a functioning health system. Lack of access to medicines results in poor health outcomes. The COVID-19 pandemic has upended the normal ways of doing everything from going to school to making sure countries have the medications their citizens need. It has also exposed vulnerabilities in the global medicine supply chain, leading to uncertainty, drug shortage,
quality issues, and price volatility. Strengthening the supply chain to ensure an uninterrupted supply of essential medicines that are safe, that meet standards for quality, and that are beneficial to health should be seen as a public health priority. It is with this context we are gathered here today to celebrate the 40th annual conference of our association, EPA, with the theme, Safe and Effective Medicines for All. Accordingly, EPA has dedicated this year's panel discussion to deal on this timely topic of improving access to safe and effective medicines for all. This demands the contribution of every pharmacist at a national and global level, more than ever. In today's panel discussion, 3 distinguished professionals will tell us what the pharmacy profession can and should contribute in this regard. First, Mr. Getachew Gannate will tell us the role of stringent medicine regulation in ensuring safety and efficacy of medicines. Next, Mr. Tesfaye Saifu will update us on the role of supply chain management to ensure access to safety and efficacy of medicines. And then Mr. Hailu Tadeg will brief us on COVID-19 pandemic and the national preparedness to ensure access to quality medicines. So to notify some of the housekeeping issues, we are very grateful for the audiences for their concern and dedicating their time to participate in this very important discussion. Currently, I can see we have more than 60 participants who signed in this virtual panel discussion. This session will last for 70 minutes, and we will try to make sure to respect this allocated time. Each presenter will have 15 minutes for presentation, and we will have 25 minutes for Q&A and discussion. We kindly ask all participants who are not presenting or speaking to mute their microphones. Questions will be answered by the panelists during the Q&A session and after the panel discussion. Please send us your questions and comments through the chat box function or by raising your hands. If your questions wasn't answered during the live session, we'll try to get it answered offline after the session. The session is being recorded and will be made available shortly. Now, without further ado, let me invite Mr. Getachew Gannate to deliver his presentation. Getachew is a pharmacist with Bachelor of Pharmacy and MSc in Pharmaceutical Analysis and Quality Assurance. He has more than 18 years of experience. He is currently Director of Medicine Facility Inspection Directorate at FDA, where he has been working since 2010, assuming different responsibilities as physicochemical lab head and expert on capacity building coordinator of local pharmaceutical industries, GMP inspection and quality system, Deputy Director at Food and Drug Quality Control Directorate, Director for Medicine Quality Control Directorate. In the GMP inspection area, he has conducted international level GMP inspections on over 100 pharmaceutical facilities and has been also providing technical consultancy to the local industries on GMP compliance issues. He has also been serving as a guest lecturer on GMP inspection module for regulatory affairs postgraduate program at Addis Ababa University since 2018. Mr. Getachew has published 4 scientific papers. So, Mr. Getachew, you have 15 minutes for presentation, and I will call upon you to present your presentation. Over to you, Getachew. Okay, thank you so much. Okay, Samarlo?
ጌታቸው ይሰማሃል? ሄሎ ሄሎ ጌታቸው ድምጽህ አይሰማንም። Okay, sorry. Please the host please unmute mine and Sufyan's and the other presenters mic please for the moment. Okay. So history of a medicine regulation እንግዲህ የሚጀምረው ከ1540 በፊት ቢሆንም በዋነኝነት እንግዲህ የሞደርን የሬጉሌሽን የጀመረበት ከ1540 ወዲህ በኢንግላንድ ነው። እንግዲህ በዚህ ወቅት የመጀመሪያው የፋርማሲቲካል ኢንስፔክሽን የተጀመረበት ጊዜ ተብሎ ይገመታል በ1540 ለመድኃኒት ቁጥጥር በዋነኝነት አስፈላጊ የሆነ ስታንዳርድ የምንለው ፋርማኮፒያ የጣሊያኑ ፋርማኮፒያ በ1498 ጀምሮ የስፓኒሽ ፋርማኮፒያ እና የለንደን ፋርማኮፒያዎች እንደዚሁ በ16ኛው ክፍለ ዘመን ጀምሮ ወደ ተግባር ገብተው የመድኃኒት ቁጥጥር ሞደርናይዝድ እየሆነ የመጣበት ሁኔታ እንዳለ ጥናቶች ያመለክታሉ። እንግዲህ የመድኃኒት ቁጥጥር ስትሪንጀንት ናቸው ብለን ከምናስባቸው የተለያዩ ሀገራቶች በዋነኝነት እንግዲህ የዚህ የእንግሊዙ የመድኃኒትና የሄልዝ ፕሮዳክት ሬጉሌተሪ ኤጀንሲው የስዊዝ ሜዲክ ዩኤስኤፍዲኤ እና የሜዲካል ፕሮዳክት ኤጀንሲ ኦፍ ስዊድን የምንላቸውም አጀማመራቸውን ስናያቸው በጣም ከ100 ዓመታት በፊት ወደ ስራ የገቡበት ሁኔታ ነው የሚያሳየው ጥናቶች እንደሚያሳዩት። እንግዲህ ከዚህ ስናይ ስትሪንጀንት ናሽናል ሜዲካል ወይም ሜዲሲን ሬጉሌተሪ ኤጀንሲዎች በአንድ ጊዜ የሚመጣ በአንድ ጊዜ ሲስተም የሚፈጠር ሳይሆን በሂደት እንደሆነ የሚያሳይ ነው። ለምሳሌ የእንግሊዙ ኤምኤችአር በ1880 ነው ወደ ስራ የገባው። የስዊዝ ሜዲክ ደግሞ በ1900 ነው የዚህ ቁጥጥሩን ሲያከናውን የነበረው። ዩኤስኤፍዲኤም በ1906 አካባቢ ነው እንትን ያደረገው። ስለዚህ ከዚህ የምንረዳው የስትሪንጀንት ሬጉሌተሪ አውቶሪቲዎች የምንላቸው በዋነኝነት አሁን ላይ የቁጥጥር ስርዓታቸው ተጠናክሮ የነሱን መሰረት ልንከተል እኛም ስትራይቭ እያደረግንበት ያለው ድርጅቶች ወይም ኤጀንሲዎች የተቋቋሙበትን ይር ኦፍ ኤስታብሊሽመንት ስናይ በጣም የቆዩ እንደሆነ የሚያሳይ ነውና ከዚህ አኳያ ስናይ የመድኃኒት ቁጥጥር ኦልድ ኤክስፒሪየንስ የሆነ እንደሆነ የሚያሳየን ነው። ነገር ግን እነዚህ ድርጅቶች ይቋቋሙ እንጂ የሞደርን ሜዲሲን ሬጉሌሽን በዋነኝነት ከሁለተኛው የዓለም ጦርነት በኋላ ነው በዋነኝነት የመጣው። የሁለተኛው ዓለም ጦርነት ያው ከ1930ዎቹ መጨረሻዎች እስከ 1945 አካባቢ የተከናወነ እንደሆነ ይታወቃል። ከዚህ በኋላ የመድኃኒት ቁጥጥሮች አብዛኛውን የተለያዩ ሀገራት የቁጥጥር ስርዓታቸውን ስትሪንጀንት ለማድረግ የተለያዩ ስራዎች ሲሰሩ ነበር። በዋነኝነት ግን የመድኃኒት ቁጥጥሩን ስትሪንጀንት ለማድረግ ወይም ደግሞ እንዲሆን ግሎባሊ ካደረጉት መካከል ሁለት ኢንሲደንቶች አሉ። እነዚህ ኢንሲደንቶች ጌታቸው ይሰማኛል? ስክሪኑ እየታየ አይደለም፣ የሌላ ስክሪን ነው የሚታየው። ኦኬ ሁለት ኢንሲደንቶች አሉ። እነዚህ ሁለት ኢንሲደንቶች የመጀመሪያው የሰልፍናላማይድ ኤሌክሲር እና ሁለተኛው ደግሞ የታሊዶማይድ ካታስትሮፍ ናቸው። የሰልፍናላማይድ ኤሌክሲር በዋነኝነት ችግሩ የተከሰተው በ1937 እንደ አውሮፓ አቆጣጠር ሲሆን ይህ ክስተት ከመቶ በላይ የሆኑ ተጠቃሚዎች ላይ ጉዳት እንዲያደርስ የሆነ ነው። በእርግጥ ይሄ ሰልፍናላማይድ ኤሌክሲር ከዛ በፊት በታብሌት እና በካፕሱል መልክ የሚሰጥ መድኃኒት ነበረ ለስትሬፕቶኮካል ኢንፌክሽንስ። በዚህም መሰረት የዩኤስ የፉድ ኤንድ ድረግ አክት በ1938 እንዲቀየር ምክንያት ከሆኑባቸው አንዱ ክስተት እንዲሆን ሆኗል። የሰልፍናላማይድ ኤሌክሲር የችግር ማለት ነው። በ1906 ነው የመጀመሪያው አክት በዩኤስኤፍዲኤ ሌጅስሌሽኑ ኢምፕሊመንት የተደረገው። ነገር ግን በዚህ ምክንያት በ1938 ከአንድ ዓመት በኋላ
እንዲሆኑ ይሆናል ማለት ነው። ይህ ክስተት የሴፍቲ አሰስመንት ሪኳየርመንት ለአንድ ሜዲሲን ሬጉሌሽን እንደ ሪኳየርመንት ሆኖ እንዲቀርብ ሆኗል። በዚህ መሰረት የስትሪንጀንት ለመሆን አንደኛው ምክንያት ይሄ ክስተት ነው። ሁለተኛው ክስተት የታሊዶማይድ ካታስትሮፍ ነው። እንደሚታወቀው ታሊዶማይድ በስቲል በደብሊውኤችኦም ኤሴንሻል ሜዲሲን ሊስቲንግ ውስጥ ያለ መድኃኒት ቢሆንም የበርዝ ዲፌክት የሚያመጣ መድኃኒት እንደሆነ ኢንግሪዲየንት እንደሆነ ይታወቃል። በዚህ ክስተት እንግዲህ ከ10 ሺዎች በላይ የሚሆኑ የበርዝ ዲፌክቶች በ1960ዎቹ አካባቢ ላይ ተከሰተበት ሁኔታ አለ። እነዚህ ሁለት ኢንሲደንቶች ግሎባሊ የመድኃኒት ቁጥጥር ስትሪንጀንት እንዲሆን ምክንያት ሆነዋል ማለት ነው። ከዚህ ክስተት ስናይ ሰልፍላማይድ ጌታቸው ፓወርፖይንት አይታይም ዲስፕሌይ ብታደርገው አሁን ይታያል? አይታይም ገና ነው። አሁን ይታያል። Thank you. ኦኬ ስለዚህ የነዚህ ሁለት ክስተቶች በዋነኝነት የመድኃኒት ቁጥጥሩን ግሎባሊ ስትሪንጀንት እንዲሆኑ አድርጓቸዋል። የሰልፍላማይድ ስናይ ክስተቱ የተከሰተው በኤክስፔንት ምክንያት ነው። ታሊዶማይድ ግን በአክቲቭ ፋርማሲቲካል ኢንግሪዲየንት ምክንያት ነው። ያ ማለት ለመድኃኒት ቁጥጥር የአክቲቭ ኢንግሪዲየንት ቁጥጥር ማከናወን ብቻ ሳይሆን የኤክስፔንት ቁጥጥሮችም ስትሪንጀንት መሆን እንዳለባቸው የሚያሳይ ክስተት ሆኖ ነው ያለፈው ማለት ነው። እንግዲህ ወደ ይሄንን ካል የኢትዮጵያ የመድኃኒት ቁጥጥር የተጀመረበትን ሁኔታ ስናይ በ1964 ዓመተ ምህረት አሚን እንደ አውሮፓ አቆጣጠር በ1964 ነው። ይሄ ስናየው በወቅቱ የአብዛኞቹ የአፍሪካ ሀገራት በኮሎናላይዜሽን ላይ የነበሩ ሲሆን በወቅቱ ግን የመድኃኒት ቁጥጥር በኢትዮጵያ የተጀመረበት ሁኔታ እንዳለ የሚያሳይ ነው። በፋርማሲ እና ላብ ዲፓርትመንት በሚል በሚኒስትሪ ኦፍ ሄልዝ ላይ የነበረ በቀጣይም በ1999 የድረግ አድሚኒስትሬሽን ኮንትሮል አውቶሪቲ የተቋቋመበት በ2009 እንደ አውሮፓ አቆጣጠር ፉድ ሜዲሲን እና ሄልዝ ኬር አድሚኒስትሬሽን እና ኮንትሮል አውቶሪቲ እንደዚሁ የተቋቋመበትና በ2019 ደግሞ በኤኤፍኤምአካ ወደ ኤኤፍዲ ትራንስፎርም ያደረገበትን የሂስቶሪካል ቼንጆችን ማየት እንችላለን። ከዚህ አኳያ ስናይ የመድኃኒት ቁጥጥር ከሌሎች አፍሪካ ሀገራት ጋር ሲነጻጸር የመድኃኒት ቁጥጥር በኢትዮጵያ የኦልድ ኤክስፒሪየንስ ያለው ሆኖ እናገኘዋለን። ከኤክስፒሪየንሱና ከተቋቋመበት ዓላማው ስናይም ስትሪንጀንት ሬጉሌሽን ኢምፕሊመንት ይደረጋል ወይ ስንል ደግሞ የምናነሳቸው የተለያዩ ችግሮች እንዳሉ መገመት ይቻላል። እንግዲህ ለምንድነው መድኃኒት ቁጥጥር የሚከናወነው? ለምንድነው ምን አይነት ጥቅም አለው ብለን ስናይ እንግዲህ መድኃኒቶች እንደሌሎቹ ሄልዝ ፕሮዳክቶች ለሄልዝ ኬር ሲስተሙ በጣም አስፈላጊ ይሆናል ብለን ነው የምናስበው። የተለያዩ የፕሮሞት ለማድረግ የጤና ስርዓቱን እና ኢምፕሩቭ ለማድረግ የሄልዝ ሲስተሙንም የመድኃኒት በጣም አስፈላጊዎች ናቸው። እንግዲህ የሚፈለገውን ደረጃ የሚፈለገውን ጥቅም እንዲያስገኝ ተጠቃሚውም በሽተኛውም ይህ መድኃኒት ጥራቱን የጠበቀ ሴፍ እና ኤፌክቲቭ መሆን ያስፈልገዋል ማለት ነው። ይሄ ሴፍቲ ኤፊካሲ እና ኳሊቲው ኢንሹር ስለመሆን ደግሞ የሚያረጋግጥ የስትሪንጀንት የሆነ ሬጉሌተሪ ሲስተም ኢምፕሊመንት መደረግ ይኖርበታል። ይህ የሬጉሌሽን ስትሪንጀንት የሆነ ሬጉሌሽን በሌለበት ኤንቫይሮንመንት ግን
የተለያዩ የፖፑሌሽኑ ለፖቴንሻሊ አንሴፍ ለሆነ ሜዲካል ፕሮዳክትስ ሊጋለጥ ይችላል። የተለያዩ ሰብስታንዳርድ እና ፎልሲፋይድ ሜዲሲንስ በሀገሪቷ ላይ ሊንሰራፋ ይችላል። ኢራሽናል ዩዝ ኦፍ ሜዲሲን ሊስፋፋ ይችላል ማለት ነው። ስለዚህ እነዚህ ሁሉም በህብረተሰቡ ጤና ላይ እና በፔሸንት ሴፍቲ ላይ የራሳቸው የሆነ ኔጌቲቭ ወይም አሉታዊ ተጽዕኖ ያሳድራሉ ተብሎ ይገመታልና የመድኃኒት ሬጉሌሽን ስትሪንጀንት የመድኃኒት ሬጉሌሽን በጣም ኢምፖርታንት ነው ብለን ነው የምናስበው። ከሌላው ከዚሁም ባሻገር መድኃኒቶች በዋነኝነት ኢሚዩኒቲያቸው ኮምፕሮማይዝ ለሆኑ በሽተኞች የሚሰጥ በመሆኑ ሌሎች ግብአቶች ቁጥጥር የሚደረግባቸው ግብአቶች ቢኖሩም ወርልድ ዋይድ የመድኃኒት ሬጉሌሽን ግን ስትሪንጀንት ሬጉሌሽን የሚያስፈልገው ፕሮዳክት እንደሆነ የሚታወቅ ነው ማለት ነው። ስለዚህ ይህንን ለማከናወን ምን አይነት የቤዚክ ኮር ሬጉሌተሪ ፈንክሽኖች ያስፈልጋሉ ተብሎ ሊጠየቁ ይችላሉ ማለት ነው። ግሎባሊ እንግዲህ WHO ኤስቲሜት እንዳደረገው በ2016 ያሉት ዳታዎች እንደሚያሳዩት 30% የሚሆኑት ናሽናል ሜዲሲን ሬጉሌተሪ ኤጀንሲዎች ወርልድ ዋይድ ሊሚትድ ካፓሲቲ ያላቸው ተቋሞች ናቸው። አብዛኞቹ ኮር ሬጉሌተሪ ፈንክሽንስ የምንላቸውን ቢኖራቸውም በአንድም ይሁን በሌላ መንገድ ሙሉ ካፓሲቲያቸውን ተጠቅመው የሚሰሩ ተቋሞች አይደሉም የሚል 2016 ላይ WHO ኤስቲሜት አድርጓል። በሌላው መልኩ ደግሞ 7% ብቻ የሚሆኑት አፍሪካ ውስጥ የሚገኙት የናሽናል ሜዲሲን ሬጉሌተሪ ኤጀንሲ ሞደሬትሊ ዴቨሎፕድ የሆነ ካፓሲቲ ኢን ተርምስ ኦፍ ሬጉሌተሪ ኦፕሬሽንስ ያላቸው መሆናቸውን በዚሁ በ2016 በወጣው ዳታ ላይ WHO ዲክቴት አድርጓል ማለት ነው። ስለዚህ የእነዚህ ኮር ሬጉሌተሪ ፈንክሽኖች የምንላቸው ደግሞ ኢትዮጵያ ውስጥ አሁን ከረንትሊ ኤፍዲን ስናይ አብዛኞቹ የሬጉሌተሪ ፈንክሽኖች በፉድ እና ድረግ አድሚኒስትሬሽን ውስጥ ወይም አውቶሪቲ ውስጥ አሉ። እነዚህም በተለያየ ሌቭል ኦፍ ካፓሲቲ ላይ የሚገኙ ነገር ግን በተቻለው መጠን አውቶሪቲው እየሰራባቸው ያሉ የሬጉሌተሪ ፈንክሽኖች ናቸው። ከነዚህም ውስጥ አንደኛው የማርኬቲንግ አውቶራይዜሽን ነው። ሁለተኛው የላይሰንሲንግ እና የማኑፋክቸሪንግ ኤስታብሊሽመንቶች ነው። ሶስተኛው የኢምፖርት ኤንድ ኤክስፖርት ኮንትሮል ሬጉሌተሪ ፈንክሽን በዚህ አውቶሪቲ ውስጥም አለ። ኢንስፔክሽን ኦፍ ማኑፋክቸሪንግ ፕሬስ እና ዲስትሪቢዩሽን አጠቃላይ ዲስትሪቢዩሽን ቻናሉ፣ የማርኬት ሰርቬላንሶች፣ የኳሊቲ ኮንትሮል ላቦራቶሪ እና የክሊኒካል ትራያል ኦቨርሳይት ድረግስ የሚሰሩ መሰረታዊ የቁጥጥር ፈንክሽኖች የምንላቸው በሬጉሌተሪ አውቶሪቲ ውስጥ ይገኛሉ። እንዴት ስናጠቃልለው ግን አብዛኛው ሬጉሌተሪ አውቶሪቲው የምግብና መድኃኒት ባለስልጣን እየሰራባቸው ያሉ መሰረታዊ ስራዎች የመጀመሪያው ፕሪ ማርኬቲንግ አሴስመንት ናቸው። ፕሪ ማርኬቲንግ አሴስመንት የምንላቸው አንድ ፕሮዳክት ከመመዝገቡ በፊት የሚሰሩ ስራዎች ናቸው። የኳሊቲውን የሴፍቲና ኤፊካሲውን ኤቫሉዌት የምናደርግበት በሰነድ በመገምገም ኢንስፔክሽን የማኑፋክቸሪንግ ኤስታብሊሽመንቱን ኢንስፔክሽን በማከናወን እና የተለያዩ የጥራት ምርመራ በማከናወን የሚከናወን ስራ ነው። ሁለተኛው የአጠቃላይ ሰፕላይ ቼኑን ኢንስፔክሽን የሚከናወንበት ነው። ሶስተኛው ግን በተመዘገበበት የኳሊቲ ሴፍቲና ኤፊካሲ አንድ ፕሮዳክት ያንን ሜንቴን አድርጎ ስለመቆየቱ ቼክ የምናደርግበት የፖስት ሬጉሌተሪ አክቲቪቲዎች የምናከናውንባቸው ስራዎች ናቸው። ስለዚህ ይህንን አውቶሪቲው በሩቲን ስራው ላይ ፎከስ ሰጥቶ እየሰራበት ያለ ሁኔታ ነው። ነገር በዚህ ስራ እንግዲህ የአሶፍ እንግዲህ ኦገስት 25 ድረስ ወደ 4719 አክቲቭ የሆኑ የተመዘገቡ መድኃኒቶች አሉ። ወደ 1000 የሚጠጉ ደግሞ ኢምፖርተሮች እና ዲስትሪቢዩተሮች አስፈላጊውን የመስፈርት አሟልተው ሰርቪሱን እየሰጡ ያሉ ተቋሞች እንዳሉ ማየት ይቻላል። ነገር ግን ይሄን ሁሉ ስራዎችም እየተሰራ ስቲል ቻሌንጆች አሉ። ሰብስታንዳርድ እና ፎልሲፋይድ ሜዲሲን በማርኬቱ ላይ ይኖራል። ይሄ እንግዲህ ታዳጊ ሀገር ከመሆንም ባሻገር የጎረቤቶች ሀገራት የቁጥጥር ሂደት ጠንካራ የማይሆንበት ሲስተም ያለበትም ሁኔታም የምናይበት ሂደቶች አሉ። ለምሳሌ የደቡብ ሱዳን፣ የሶማሊያ አካባቢዎችን ብናይ
ለዚህ ለሰብስታንዳርድ እና ለፎልሲፋይድ ሜዲሲን ኢንፊልትሬሽን ምቹ ሁኔታን የሚፈጥርበት ሁኔታ እናያለን። የራሽናል ዩዝ ኦፍ ሜዲሲንም እንደዚሁ የምናይበት ሁኔታ አለ። አንቲማይክሮባል ሬዚስታንስ እና ከሬጅስትሬሽን ጋር ተያይዞ የሎንግ ታይም የሚወስድበት ሁኔታዎች እንዳሉ፣ ለሬር ዲዚዝ እና ኦርፋን ድረጎች ለነሱ የሚሆኑ መድኃኒቶች ግሎባሊ ያለው ችግር በዚሁም ሀገር የምናየው ችግሮች ናቸው። ስለዚህ እነዚህ ችግሮች ቅድም የተነጋገርናቸውን የቁጥጥር ሂደት የምናከናውን ቢሆንም ስቲል ቻሌንጂንግ ሆነው እየቀጠሉበት ያለበት ሁኔታ ነው ያለው። በዚህ በኮቪድ-19 ወቅትም የዚህ ሰብስታንዳርድ እና ፎልሲፋይድ ሜዲሲንም ሁኔታዎች ከተለያዩ የመገናኛ ብዙሃን እንደምንሰማው በነባራዊ ሁኔታዎችን በምናይበትም ወቅት የሰብስታንዳርድ እና ፎልሲፋይድ ሜዲሲን በማርኬቱ ላይ ወርልድ ዋይድ እየጨመረ እንደሆነ የሚያሳዩ ጥናቶች እንዳሉ የምናይበት ነው። የኤምአር ጉዳይም የዓለም ጤና ድርጅትም አንዱ ትኩረት ሰጥቶ መንቀሳቀስ አለበት ብሎ ዲክሌር ያደረገውም ችግር ነው። በዚህ አኳያ እንግዲህ የሬጉሌተሪው አጠቃላይ የሬጉሌሽኑ ሲስተማቲክ መሆን ያስፈልጋል። በጣም ስትሪንጀንት መሆን ያስፈልጋል። የፐብሊክ ሄልት ሴንተርድ እና ፕሮአክቲቭ ሆኖ መንቀሳቀስ እንደሚኖርበት ነው የተለያዩ ጥናቶችም የሚያሳዩት። በዚህ መሰረት እንግዲህ በቀጣይ የምናያቸው የተለያዩ ለውጦች፣ የተለያዩ እይታዎች የመድኃኒትና ምግብ ቁጥጥር ባለስልጣኑ ሲስተማቲክ የሚሆንበት የቁጥጥር ስርዓቶቹ ስትሪንጀንት የሚሆኑበትና ችግሮች ከመከሰታቸው በፊት ለችግሮቹ መፍትሄ ይሆናሉ ብሎ የሚያስቀምጣቸው የተለያዩ አሰራሮችን ታሳቢ አድርጎ በመንቀሳቀስም ላይ ነው። አጠናክሮም ለመሄድ የተለያዩ እቅዶችን ተግባራዊ ለማድረግ እቅዶችን አዘጋጅቶ እየተንቀሳቀሰ ይገኛል ማለት ነው። ከነዚህ መካከል እንግዲህ በዋነኝነት የተለያዩ ከዚህ ከስትራክቸሩ ጋር ተያይዞ ለውጦች ተከናውነዋል። የአዲስ አዋጅ ጸድቋል። በዚህ መሰረት እንግዲህ ቁጥጥር ስርዓቱን ተግባራዊ በማድረግ የሚፈለገውን የኳሊቲ ሴፍቲ እና ኤፊካሲን ኢንሹር በማድረግ ፐብሊኩን ከአላስፈላጊ ችግሮች መጠበቅ ዋነኛው ይሆናል ማለት ነው። ያው እንደሚታወቀው የፌዴራል እና የሪጂናል ሬጉሌተሪ ቦዲዎች አሉ። ለፌዴራሉ የተሰጠ ማንዴት አለ፣ ለሪጂኖች የተሰጡ ማንዴቶች አሉ። እነዚህ ማንዴቶች በሁለቱ ሬጉሌተሪ ስትራክቸሮች የስትራክቸር አለመጣጣም ምክንያት የሚከሰቱ የተለያዩ ችግሮች እንዳይኖሩ በጋራ በመግባባት እና የካፓሲቲ ቢልዲንግ ስራዎችን በመስራት ቁጥጥር ስራዎቹ ስትሪንጀንት እንዲሆኑ የማድረግ ስራዎች እየተሰሩ ነው የሚገኙት። በቀጣይም ይሄ በዋነኝነት እቅድ ተይዞ በመከናወን ላይ ይገኛል ማለት ነው። ሁለተኛው የፕሮዳክት ቤዝድ ሬጉሌሽን ነው። የፕሮዳክት ቤዝድ ሬጉሌሽን እንግዲህ የፌዴራል ተቋሙ በሪጅኖች ወይም ደግሞ በችርቻሮ ድርጅቶች ላይ ሪጅኖች የሰጧቸው የብቃት ማረጋገጫ እነዚህ የችርቻሮ ድርጅቶች ላይ የሚገኙ ማንኛውም ፕሮዳክቶችን የጥራትና ደህንነቶች ኤፊካሲን ለማረጋገጥ ፕሮዳክቱን መሰረት አድርጎ ቁጥጥር ያከናውናል። በ1112 ላይ ከተሰጡት ስልጣኖች መካከል የፕሮዳክት ቤዝድ ሬጉሌሽን ኢምፕሊመንት እንዲያደርግ የሚል ነው። በዚህ መሰረት እንግዲህ የማርኬት አሰስመንቶችን ተጠናክረው ይቀጥላሉ። ማርኬት አሰስመንቱ በሚከናወንበት ወቅት ሬጉሌተሪው የሚሰራቸው ስራዎች እንዳሉም ሆኖ ነገር ግን ተጠቃሚው ግለሰብ የሚወስደውን መድኃኒት ደህንነትና ትክክለኛነቱን ለማረጋገጥ የሚያስችሉ የተለያዩ ሲስተሞች ተግባራዊ ለማድረግ በሂደት ላይ ናቸው። ለምሳሌ መድኃኒቶችን ከፋርማሲ ከተለያዩ ችርቻሮ ድርጅቶች በሚገዛበት ወቅት ትክክለኛነቱን ለማረጋገጥ የቬሪፊኬሽን ሲስተሞች ኢምፕሊመንት የማድረግ የትራክ እና ትሬስ ቴክኖሎጂዎችን ኢምፕሊመንት በማድረግ መድኃኒቶች የኳሊቲ ሴፍቲ እና ኤፊካሲውን በማጓደል መልኩ ስለመሆናቸው የማረጋገጥ ስራዎችን የሚሰራ ይሆናል። የተለያዩ የብራንች ኦፊሶች በቀጣይ በአዲሱ ስትራክቸር የሚቋቋም ይሆናል። ብራንች ኦፊሶች አሁን ባለን ስትራክቸር ወደ 6 ብራንች ኦፊሶች አሉ። እነዚህ ቁጥራቸው ጨምሮ እንደየስፋቱ እንደየክልሎቹ ስፋት
ከአንድም በላይ የብራንች ኦፊሶች እንዲኖሩ በማድረግ ከሪጂናሎች ጋር የጠበቀ ግንኙነት እንዲኖራቸው የማድረግ ስራዎች በማድረግ ስትሪንጀንት የሆነ የሜዲሲን ሬጉሌሽን እንዲከናወን ይደረጋል። ሌላኛው አውትሶርሲንግ ነው። አውትሶርሲንግ በተወሰነ ደረጃ አስፈላጊ ሆኖ በሚገኝበት ወቅት የተለያዩ የቁጥጥር ስራዎችን ለዩኒቨርሲቲዎች እና ለተለያዩ አካላት አውትሶርስ በማድረግ ቁጥጥር በማድረግ ስራዎች ላይ ቁጥጥር በማድረግ የመድኃኒት ቁጥጥሩን ስትሪንጀንት የማድረግ ስራዎች እየተከናወኑ ነው። በቀጣይም ትኩረት ተሰጥቶት የሚከናወንበት ይሆናል። ይህ ሲባል እንግዲህ አሁንም የዶዘር ኢቫሉዌሽን እና ሌሎች አክቲቪቲዎችን እንደዚሁ ለምሳሌ ለጅማ ዩኒቨርሲቲ እና ለአዲስ አበባ ዩኒቨርሲቲ እነዚህ አክቲቪቲዎች ጋር ከዶዘር ኢቫሉዌሽኖች ጋር አብሮ አውቶሪቲ በጋራ እየሰራ ነው የሚገኘው ማለት ነው። ሌላኛው ለኒው ቴክኖሎጂ ፕሮዳክት ቁጥጥሮች የሚንቀሳቀስ ይሆናል። ለምሳሌ ለባዮሲሚላር ቫክሲን እነዚህ አሁን ባለው ነባራዊ ሁኔታ ጄኔሪክ ፕሮዳክቶች በዋነኝነት በ2000 አካባቢ ላይ የነበረው ሁኔታና አሁን ላይ ያለው ሁኔታ ስናይ ለጄኔሪክ ፕሮዳክቶች አብዛኛው በተለያዩ ሀገሮች ሬጅስተርድ ሆኑ በተለያዩ ሁኔታዎች ሴፍቲ ፕሮፋይላቸው የሚታወቅ ፕሮዳክቶች ናቸው። ባዮሲሚላር እና ቫክሲን እና አዳዲስ ፕሮዳክቶች ግን በዚህ ረገድ የተለያየ ትኩረት የሚሹ ፕሮዳክቶች ናቸውና አውቶሪቲውም ልዩ ትኩረት ሰጥቶ ኢንሹር የሚያደርግበት ሁኔታዎች ይኖራሉ ማለት ነው። የፖስት ሬጅስትሬሽን አክቲቪቲዎችንም በዋነኝነት ፎከስ ተሰጥቶ የሚንቀሳቀስበት ሁኔታ ነው የሚኖረው። የቪጂላንስ የፖስት ማርኬቲንግ ሰርቬላንሶች ከፕሪ ሬጅስትሬሽን አክቲቪቲዎች ይልቅ ለእነዚህ አክቲቪቲዎች የተለየ ትኩረት ይሰጣል። ሶስተኛው እና ከዚህ በፊት ስንሰራቸው የነበረው ለምሳሌ የጂኤምፒ ኢንስፔክሽን ዋንስ ፕሮዳክቱ ማኑፋክቸሪንግ ፋሲሊቲው አንዴ ኢንስፔክት ከተደረገ በኋላ ለሬጅስትሬሽን ኢንስፔክሽኖች የሚከናወንበት ሁኔታ የለም ነበረ። አሁን ላይ ግን ያንን አሰራር በመተው የጂኤምፒ ኢንስፔክሽን ከዶዘር ኢቫሉዌሽን ጋር ያለውን ቁርኝነት ስትሮንግ በማድረግ የመድኃኒቶችን ጥራትና ደህንነት የማስጠበቅ ሁኔታዎች ተጠናክረው የሚቀጥሉ ይሆናል ማለት ነው። ሌላው የሴፍቲ ሞኒተሪንግ ኦፍ ሴፍቲ ነው። የሞኒተሪንግ ኦፍ ሴፍቲ ስሩ ሌት ሰብስታንስ እና የተለያዩ እንትኖች ኢምፒሪቲዎችን ቼክ በማድረግ የሚከናወን ነው። ሌላኛው የኢንስፔክሽን አክቲቪቲያችን ኦፕሬሽን ሌድ ኢንቴሊጀንስ ሌድ ኦፕሬሽን ተግባራዊ በማድረግ እና አክሬዲትድ በማድረግ የስትሪንጀንት ሬጉላቶሪ ኦፕሬሽኖችን ተግባራዊ ይደረጋል። ሌላኛው የኢንተርናሽናል ኮላቦሬሽን እና ሃርሞናይዜሽን ወይም ሪጂናል ኮላቦሬሽን እና ሃርሞናይዜሽን በዶዘር ኢቫሉዌሽን በጂኤምፒ ኢንስፔክሽን እና በፖስት ማርኬቲንግ ሰርቬላንስ እንደዚሁ በማጠናከር ስትሪንጀንት የሆነ ሬጉሌሽን ኢምፕሊመንት የማድረግ ስራዎች ተጀምረዋል። ሌላኛው የኳሊቲ ኮንትሮል አክቲቪቲዎቻችን የስሪ ታየር ሲስተም አፕሮች በመከተል ዩኒቨርሲቲ ላቦቻችን ዩኒቨርሲቲ ውስጥ ያሉ ላቦቻችን እና የሪጂናል ላቦችን ኢንጌጅድ በማድረግ እና የተለያዩ የሞባይል ላቦራቶሪዎችን ቴክኖሎጂዎችን ኢምፕሊመንት በማድረግ የቁጥጥር ስራዎችን በማጠናከር የተለያዩ የላቦራቶሪ ኦፕሬሽኖችን ቮሊዩሙን በመጨመር የሴፍቲ ኦፕሬሽኖችን የማከናወን ስራዎችም እንደዚሁ የሚከናወን ይሆናል ነው። ዋናውና ሌላው የፕሮሞት የሎካል ፕሮዳክሽኖች ፕሮሞት የማድረግ ስራዎች እስካሁን ባለው እንግዲህ በጂኤምፒ ኮምፕላይንስ ዙሪያ የተወሰኑ 2 ፋሲሊቲዎች ብቻ ናቸው ጂኤምፒ ኮምፕላይ ያደረጉት። በቀጣይ ሁሉም የሎካል ፕሮዳክሽን ላይ የተሳተፈ ድርጅት የጂኤምፒ ኮምፕላያንስ ኢምፕሊመንት እንዲደረግ በማድረግ የቢ ስቴዲዎችን እንዲያከናውኑ በማድረግ እና የኮንሳይንመንት ቴስቲንጎችን በሁሉም ፕሮዳክቶች ላይ እንዲከናወንበት በማድረግ ከሎካል ማኑፋክቸሪንግ ፋሲሊቲ የሚወጡ ፕሮዳክቶች ጥራታቸውና ደህንነታቸው የጠበቁ ለማድረግ የተለያዩ ስራዎችም የሚሰሩ ይሆናል። በአብዛኛውም እየተሰራ ነው በዚህ ረገድ። ስለዚህ ሌሎች አዳዲስ ሎካል ኢንዱስትሪዎች በሚመጡበት ወቅት በሬጉላቶሪ አውቶሪቲ ፉል የሆነ ኮንፊደንስ እንዲኖራቸው የማድረግ ስራዎች የሚከናወን ይሆናል። የመጨረሻው የኤፒአይ ሞኒተሪንግ ነው። እንግዲህ እንደሚታወቀው የአንድ የአክቲቭ ፋርማሲቲካል ኢንግሪዲየንት ኳሊቲ ዲፔንድ የሚሆነው በሚጠቀማቸው ማቴሪያሎች ናቸው።
ነገር ግን የማቴሪያሉ ኳሊቲ ከሌለው አክቲቭ ኢንግሪዲየንቱ ኳሊቲ ይኖራል ብለን አንገምትም። አክቲቭ ኢንግሪዲየንቱ ኳሊቲ የለውም ከሆነ ደግሞ ያው ፊኒሽ ፕሮዳክቱ ኳሊቲ እንደሌለው የሚታወቅ ነው። በቅርቡ ያየናቸው የተለያዩ ኢንሲደንቶች አሉ። ለምሳሌ ባልሳርታን፣ ኤችሲቲ እና በ2008 ዩኤስ ማርኬት ላይ ተከስቶ የሄፓሪን ኢንሲደንት ሁሉም አብዛኞቹ ከኤፒአይ ጋር ተገናኝቶ የመጡ ችግሮች እንደሆኑ ነው የሚያሳየው። በዚህ ረገድ እንግዲህ የኤፒአይ ሞኒተሪንጋችን በጣም ስትሪንጀንት በማድረግ የፊኒሽድ ፕሮዳክቱን ኳሊቲ ኢንሹር የማድረግ ስራዎችም ተጠናክረው የሚቀጥሉ ይሆናል ማለት ነው። አሁን አዳዲስ አስተሳሰቦችም እየመጡ ነው። ከዚህ በፊት አብዛኞቹ ማኑፋክቸሪንግ ኢንዱስትሪዎች የሚከተሉት የትራዲሽናል ባች ማኑፋክቸሪንግ ወደ ኮንቲኒየስ ማኑፋክቸሪንግ ወይም አድቫንስድ ማኑፋክቸሪንግ እየተቀየረ ነው። በዚህ ረገድ እንግዲህ ሬጉሌተሪ አውቶሪቲውም ያንን አስተሳሰብ በምን አይነት መልኩ ኳሊቲዎች እና ሴፍቲዎች ወይም ደግሞ ኤፌክቲቭነሳቸው በማይጓደልበት ወቅት ቁጥጥር እንዴት ይደረጋል የሚሉትን የተለያዩ አስተሳሰቦችንም ከሌሎች አካላት ጋርም በመሆን በኮላቦሬሽንም የካፓሲቲውን ቢልድ በማድረግ የፕሮዳክቶችን ጥራትና ደህንነት የማስጠበቅ ሂደቶች የሚከናወኑ ይሆናል። የማኔጅመንት ሲስተማችን የመረጃ ማኔጅ ማድረጋችን የኤፒአይ መረጃዎችን በማጠናከር የኤፒአይ ሞኒተሪንጋችንን ስትሮንግ በማድረግ እንግዲህ የፕሮዳክት ሬጉሌሽኑን ስትሪንጀንት የማድረግ ስራዎች የሚጠናከሩ ይሆናል ማለት ነው። በአጠቃላይ እንግዲህ የተለያዩ የፋርማሲውቲካል ኢንዱስትሪ እንግዲህ በየጊዜው እየተቀየረ ነው። ይህንን ኢንዱስትሪ ሬጉሌት ለማድረግ ፕሮዳክቶችን ሬጉሌት ለማድረግ የተለያዩ አዳዲስ ኢኒሼቲቮች በተለያየ እይታ ተግባራዊ መደረግ እንደሚኖርበት የቁጥጥር መስሪያ ቤቱም ያምናል። በዚህ ረገድ እንግዲህ የተለያዩ ስራዎች እየተሰሩ ነው። አውቶሜሽኖች፣ የተለያዩ ቴክኖሎጂዎች፣ የትራስት ኔትወርክ ቴክኖሎጂዎች ኢምፕሊመንት እንዲደረግ፣ ኦንላይን ቬሪፊኬሽኖች ኢምፕሊመንት እንዲደረግ እና የተለያዩ የካፓሲቲ ቢልዲንግ ስራዎችን የሚሰራ የሴንተር ኦፍ ኤክሰለንስንም ቅድም በመግቢያውም ላይ ሄራን ስትገልጻቸው የነበሩት ነገሮች በሙሉ ተግባራዊ በማድረግ እንግዲህ ስትሪንጀንት ሬጉሌተሪ አክቲቪቲዎች ናሽናሊ ኢምፕሊመንት ለማድረግ የተለያዩ ስራዎች ታቅደው እየተከናወኑ እንደሆነ ለመግለጽ ነው። ታንክ ዩ።